ሰላም ጤና ይስጥልኞቹ ቤተሰቦቼና እንግዶቼ እንደምን አደራችሁ እንደምን አላችሁ እንደምን አመሻችሁ ጀዚ አሰፋ እባላለሁ ባለፈው ሳምንት የዊንዶው 10 ፓስወርዳችሁ ከጠፋባችሁ እንዴት አርጋችሁ ነው በቀላሉ ዊንዶው ፓስወርዳችሁን ሪሴት አድርጋችሁ ኮምፒውተራችሁ መጠቀም የምትችሉት የሚል ቪዲዮ አውጥቼ ነበር ያው እዛው ቪዲዮ ላይ እንግዲህ እንዳያችሁት ምን ያህል ቀላል እንደሆነ አይታችኋል ዊንዶው 10 ፓስወርድ ክራክ አርጎ ለመግባት ይሄ ማለት ደግሞ እንግዲህ ኮምፒውተራችሁ ከጠፋና ሌላ ሰው እጅ ከገባ በዛ መንገድ ኮምፒውተራችሁ ላይ ገብተው በቀላሉ ዳታችሁን ማንበብ ይችላሉ ማለት ነው። ኮምፒውተሩን እንኳን ፓስወርዱን ሪሴት ማድረግ ባይችሉም ሃርድ ዲስኩን አውጥተው በዚች ባሳየኋችሁ እቃ በጣም በቀላሉ ሃርድ ዲስኩን ኮምፒውተር ላይ አያይዘው ማንበብ ይቻላል ማለት ነው ዳታችሁን። ይሄ እንዳይሆን ቀላል ዘዴ አለ ዊንዶው 10 ላይ ያም BitLocker የሚባል ኦፕሽን አለው ዊንዶው 10 BitLocker ኦን አድርጋችሁ ሃርድ ዲስካችሁን ኢንክሪፕት አድርጉታላችሁ። 5 ደቂቃ ስራ ነው ያንን ኦን ማድረግ ብቻ ነው ራሱ ኮድ ይሰጣችኋል ለብቻው ሴቭ የምታደርጉት ወይ ፕሪንት አውት አድርጋችሁ ወይም በሌላ ፍላሽ ድራይቭ አድርጋችሁ የምታስቀምጡት ኮድ ሌላ ጋር ወይ ኔትወርክ ላይ አድርጋችሁ የምታስቀምጡት ኮድ ይሰጣችኋል ያንን ኮድ ፕሪንት አውት አድርጋችሁ ጥሩ ቦታ ታስቀምጣላችሁ። ምክንያቱም እናንተም ራሳችሁ አንድ ነገር ከሆነና ኮምፒውተራችሁ ሪካቨሪ ለማድረግ ብትፈልጉ እንዳዲስ ያ ኮድ ያስፈልጋችኋል ማለት ነው። ከዛ ውጪ ግን ኮምፒውተሩ ቢጠፋና ሰው እጅ ቢገባ በጣም ከባድ ነው ለመጠቀም ማለት ነው ከፍቶ። ስለዚህ ያላችሁ አማራጭ ፎርማት አድርገው እንዳዲስ መጠቀም ነው የሚችሉት ማለት ነው ኮምፒውተሩን። ይሄ ነገር ለፍላሽ ድራይቭም ይሰራል። ፍላሽ ድራይቫችሁን ዊንዶው 10 ፕሮ ኮምፒውተር ላይ አያይዛችሁ ፓስወርድ ትሰጡታላችሁ እና BitLocker ኦን ታደርጉበታላችሁ ፍላሽ ድራይቭ ላይም። ይሄም እንግዲህ ያው እንደምታውቁት ፍላሽ ድራይቭ በጣም ብዙ ጊዜ የሰው ፎቶና ዳታ ያያዘ የሚጠፋ ነገር ነው። ፓስወርድ አርጋችሁ ኢንክሪፕት ካረጋችሁት ግን ሰው እጅ ቢገባም ዳታውን ማንበብ አይችልም። ልክ እንደ ኮምፒውተሩ ሃርድ ዲስክ ፎርማት አድርገው እንዳዲስ መጠቀም ነው የሚችሉት። ስለዚህ በጣም ሴፍ መንገድ ነው። ያን ለማድረግ ደግሞ በጣም ቀላል ነገር ስለሆነ ሳትሰንፉ ፍላሽ ድራይቮቻችሁ ላይ በፓስወርድ ኢንክሪፕት ማድረግ ትችላላችሁ ማለት ነው። ለማንኛውም ገባ ብለን አይታይት እናደርገው እስከ መጨረሻው አብራችሁን ቆዩ። እንግዲህ እንኳን ደህና ቆያችሁን። አሁን ላፕቶፓችን ላይ ወይም ኮምፒውተራችን ላይ እንዴት አድርገን BitLocker እንደምናስነሳ አክቲቬት እንደምናደርግ አብረን እንመልከት። አሁን ምን ጀምረው ዊንዶው ኪን ነካና ኮንትሮል ብለን እንፈልጋለን። ኮንትሮል ፓኔል ለማስነሳት ነው። ኮንትሮል ፓኔል ጋር እንሄድና BitLocker ብለን ስንፈልግ BitLocker ይመጣልናል። BitLockerአችን እናስነሳለን ወይም እዛ ኮንትሮል ፓኔል ውስጥ መፈለግ እንችላለን ቀስ ብለን። አሁን ማድረግ የሚጠበቅብን እዚህ ጋር turn on BitLocker የሚለውን ብቻ መንካት ነው። ምንም ሌላ ኤክስትራ ነገር የለውም። እዚህ ጋር እንነካዋለን ራሱ BitLockerን አክቲቬት ያደርግልናል ማለት ነው። አሁን BitLockerአችን አክቲቬት እየሆነ ነው። ኪውን እንግዲህ ያ አስቀምጡት ያልኳችሁ ኪ ይሄ ኪ መቀመጥ አለበት የግድ። ምክንያቱም ኮምፒውተራችሁ ችግር ካጋጠመውና ሲስተም ሪካቨሪ ማድረግ ከፈለጋችሁ ራሳችሁ እንኳን ኪው ከሌላችሁ መግባት አትችሉም እዚህ ኮምፒውተሩ። ስለዚህ በጥሩ ሁኔታ መቀመጥ አለበት። እኔ አንዳንድ ጊዜ ፕሪንት ሪካቨሪ ኪ የሚለውን መርጥና ፕሪንት አድርጌ ፋይል ውስጥ አስቀምጣለሁ። ፋይል ላይም ሴቭ ማድረግ ይቻላል። እዚህ ኮምፒውተሩ ራሱ ኮምፒውተር ላይ ሴቭ ማድረግ አትችሉም። ምክንያቱም ይሄ ራሱ ኮምፒውተሩ ከተበላሸ ገብታችሁ ማየት ስለማትችሉ አሁን ለምሳሌ እዚህኛው ኮምፒውተር ላይ አድርግልኝ ብዬ መርጬ ሴቭ ብለው አላደርግም ይለኛል። ያ ምክንያቱ ለምንድን ነው? ኮምፒውተሩ ከተበላሸ ኬን አላገኘው መግባት አልችልም። ማንንም ሰው መግባት አይችልም በድጋሚ እዚህ ኮምፒውተር ላይ። ስለዚህ ሴቭ ቱ ፋይል ለውና ዩኤስቢ ስቲክ ላይ ለአሁን ከተዋለሁ። እዚህ ዩኤስቢ ስቲክ ከተቻለው አሁን ዲ ላይ ሴቭ አድርጓለሁ ማለት ነው። አሁን ሴቭ ሆኖልኛል። ከዛ በኋላ ኔክስት ለዋለሁ። እዚህ ጋር የሚያማርጠን ሁሉንም ዲስኩን ሙሉ ለሙሉ ኢንክሪፕት ላድርግልህ
ወይስ ስፔስ የተጠቀምከውን ቦታ ብቻ ክሪፕት ላድርግልህ ነው የሚለኝ። ኢንተር ዲስኩን ኢንክሪፕት አድርግልኝ ይለዋለሁ። ከዚህ ቀጥሎ ያለው ኮምፓታብል የሆነ ሞድ ላድርግልህ ወይስ ኒው ኢንክሪፕሽን ሜተድ ይለኛል። ይሄኛው ሃይሊ ሴኩርድ ነው። ይሄኛው ደግሞ ከአንድ ቦታ ወደ አንድ ቦታ የምትወስዱት ዲስክ ካለ ያ ዲስኩ ሌላ ሲስተም ላይ ስትሄዱ ኮምፓታቢሊቲ ፕሮብሌም እንዳያጋጥመው ትንሽ ኦልደር ዊንዶው ሲስተም ካለ ማለት ነው። ግን አሁን ይሄ የኔ ያው ዊንዶው 10 ኮምፒውተር ስለሆነ ከዚህ ሃርድ ዲስኩም ስለማይወጣ ኔክስት ለዋለሁ። ይሄን መርጥና ራም ቢትሎከር ሲስተም ቼክ የሚለው ማድረግ ይችላልው። ትንሽ ጊዜ ስለሚፈጅ ለአሁን አላደርገውም። ሃርድ ዲስክ ደህና ስለሆነ ስለማቅ ስታርት ኢንክሪፕሽን ለዋለሁ። አሁን ቢትሎከር አክቲቬትድ ሆነ ማለት ነው። ይሄ ኮምፒውተር ቢሰረቅ ወይም ሰው እጅ ቢገባ ያንን ዳታ የማንበብ ቻንሳቸው በጣም ኦልሞስት ዜሮ ነው ማለት ይቻላል። ከዚህ በፊት እንግዲህ እንደነገርኳችሁ በጣም በኃይለኛ ክራከሮችና መቼስ ሰው የሰራው ነገር ሰው መክፈት የሚያቀተው ነገር የለም። ግን ኦልሞስት ይሄ ራሱ ካምፓኒው እንኳን መክፈት የማይችለው አይነት ሲስተም ነው። ለማንኛውም እንደዚህ አድርጋችሁ ሃርድ ዲስካችሁን ኢንክሪፕት አረጋላችሁ። ላፕቶፓችሁ ቢሰረቅ ወይ ኮምፒውተራችሁ ቢሰረቅ ዳታችሁ ሰው አይገባም ማለት ነው። ለመግባት ቢሞክሩ እዚህ ጋር ለማሳየት ያክል ባለፈው ሳምንት ክራክ ያደረኳትን ኮምፒውተር በፍላሽ ድራይቭ አድርጌ አስነስቻታለሁ። ልክ ሪካቨሪ አድርግ ብዬ ክራክ እንዳደረኩት ወደ ኮማንድ ፕሮምፕት ስሄድ እና ኮማንድ ፕሮምፕት ስመርጥ እዚህ ጋር እንደምታዩት ኪውን አምጣ ይለኛል ማለት ነው። ኪውን ካላገኘው ልገባበት አልችልም። ሲስተም ሪካቨሪ ማድረግ አልችልም። ክራክ ማድረግ አልችልም። ሴፍ ሆኗል ማለት ነው ኮምፒውተሩ። ከዚህ ቀጥሎ ደግሞ እስቲ እንዴት አድርጋችሁ ዩኤስቢ ዲስካችሁን ፍላሽ ድራይቫችሁን ኢንክሪፕት እንደምታደርጉ ላሳያችሁ። ኦኬ፣ እንግዲህ ሰብስክራይብ ማድረጋችሁንና ደውሏ መጫናችሁን አትርሱ። እኔም ብዙ ጊዜ እረሳለሁ ያንን መጠየቁን። ቶሎ ቶሎ እየመጣሁን ቪዲዮ ባላወጣ አዳዲስ ቪዲዮ ሳውጣ መልእክቱ ሲደርሳችሁ ብቅ ብላችሁ ጠቃሚ ነገሮች ታገኛላችሁ ብዬ አስባለሁ። እንግዲህ አሁን ደግሞ ዊንዶ ኪት ይዙና ኢ ትነካላችሁ። ዊንዶ ኤክስፕሎረር ትከፍታላችሁ። እዚህ ጋር እንግዲህ እንደምታዩት ዩኤስቢ ስቲክ አለኝ፣ ሃርድ ዲስክ ያለ። አሁን ማድረግ የምፈልገው ዩኤስቢ ዲስኬን ነው። እዚህ ዩኤስቢ ዲስክ ጋር መጣና እንደምታዩት በጣም ጠቃሚ ፋይል አለኝ እዚህ ላይ። የኢሜይሌ ባካፕ ዳታ አለ እና የቢት ሎከሬ ኪው አለ። ይህን ራሱን አሁን በቢትሎከር ለመከላከል ከፈለግኩኝ ተርኖን ቢትሎከር እለዋለሁ ማለት ነው። ከዛ በኋላ ፓስወርድ የሚሰጠውን እመርጣለሁ። ይህንን መርሳት በፍጹም በፍጹም የለብኝም። እዚህ ጋር ይህንን እመርጥና ረዘም ያለ ፓስወርድ እከትበታለሁ ማለት ነው። አሁን በፓስወርድ አድርጌ እንግዲህ ኢንክሪፕት ላደርገው ነው ማለት ነው እንትኑን ዩኤስቢ ስቲኩን። ምክንያቱም ዩኤስቢ ስቲክ ቢጠፋብኝ እንግዲህ የኢሜይል ባካፕ እና የቢት ሎከሬ እንዲገኝብኝ አልፈልግም። ይሄ በጣም ጠቃሚ ፍላሽ ድራይቭ ሆኗል ማለት ነው። ሴቭ ዘ ፋይል ይለኛል። ይሄኛውን ፕሪንት ሪካቨሪ ኪ እለውና ወደ ፕሪንተሬ ላይ እልከዋለሁ። ከዛ በኋላ ኔክስት ልና እንደ ቅድም እንደጠየቀኝ ነው ኢንታየር ዲስክ ይጠይቀኛል። ኢንታየር ዲስክ ብዬ ኔክስት ለዋለሁ። ኮምፓታብል ሞድ ማድረገው አሁን ይሄኛው እንግዲህ ከአንዱ ኮምፒውተር ወደ አንዱ ኮምፒውተር እያያዝኩት ስለምሄድ ትንሽ ኦልድ ሞዴል የሆነ ኦልድ ቨርዥን የሆነ ዊንዶው ኮምፒውተርን ቢኖር እንዲሰራልኝ ኒው ኢንክሪፕሽን አልጠቀምም። ኮምፓታብል የሆነ ኢንክሪፕሽን ነው የምጠቀመው ማለት ነው። ቅድም ያሳየኋችሁ ሃርድ ዲስኩን አውጥቼ ይዤዋል ድሜ ላፕቶፑን። ስለዚህ ኒው ኢንክሪፕሽን ነው የምጠቀመው። እዚኛው ላይ ግን ኮምፓታብል የሆነ ማለት ነው፣ ከቦታ ወደ ቦታ ይዤው ስለመሄድ። ኔክስት እለዋለሁ። አሁን ስታርት ኢንክሪፕሽን እለዋለሁ። ይህን ኢንክሪፕት አድርጎ ሲጨርስ ይህም ፍላሽ ድራይቭ ሴፍ ነው ማለት ነው ቢጠፋብኝም። እንግዲህ አሁን እንዳያችሁት በጣም በቀላል ሁኔታ ላፕቶፓችሁን ወይም ኮምፒውተራችሁን ፍላሽ ድራይቫችሁን በጣም በቀላሉ ሰው እጅ ቢገባ ዳታው እንዳይነበብ ማድረግ ትችላላችሁ። በተረፈ እንግዲህ ግልጽ ያልሆነላችሁ ነገር ካለ ወይም ገንቢም አፍራሽ ማስተያየት ካላችሁ በኮመንት አሳውቁኝ። ቪዲዮዬንም ላይክ አድርጉልኝ። ሰብስክራይብ በማድረግ ቻናሌንም ሞራሌንም ሞቅ ሞቅ አድርጉልኝ። በሚቀጥለው ፕሮግራም እስከምንገናኝ ድረስ እንደተለመደው የሰው ወደድ ይስጣችሁ እያልኩ በዚሁ እለያችኋለሁ። በቸር ይግጠመን። ሰላም ዋሉልኝ።